ወደ መጪው አመት አላሸግራትም የሚለው መንፈስ ተባረረ። ይሄ ባሏ ነው እርኩስ እናት ነናሽ አልኩ። መጣል ባሏ ነው ዘይ መጣው ንግስ ባሏ አለ እንደዚህ ንግስ ነው አለ እንደባሏ ባሏ አለ እንደ ከስታስ ንግባብሏ ዘን መጣ። ካንድ ወር በፊት ከማህፀን ካንሰር የተፈወሰችው ወጣት ምስክርነቷን ሰጠች። ሰውነቴ አልቋል ተቦጭቆ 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 አልቀያለው እዛ ላይ ከላንድማርክ ወደ ጥቁር አንበሳ ሪፈር ተጻፈ አግዟት ተብሎ ማለት ነው። በጣም ከመራራታቸው የተነሳ ባሳለፍነው ሳምንት በተካሄደው አመታዊ የቴሌኮም ፍራንስ ላይ ብዙዎች ካጋንንት ስራ ተፈቱ። አንድ ወጣት የትንቢት ቃል ወስዶ ከባድ የክስ ሂደትን አሸነፈ። የቻይና መንግስት በሻንጋይ ግዛት ሲያን የሚገኘውን ታሪካዊ ቤተክርስቲያን አፈረሰ። ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦችና በተቀበዩ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የአንዊንቲንግ ቴሌቪዥን አድማጭና ተመልካቾቻችን፣ እነሆ የ900 ሴኮንድ ሳምንታዊ ዜናዎቻችንን ይዘን ቀርበናል። አብራችሁን ይቆዩ። በቢሾፍቱ ወንደርስ አጥቢያ የለተ ማክሰኞ ልዩ የድንቅና የታምራት አገልግሎት ላይ መጪውን አመት ማሻገር አልፈልግም አጠፋታለሁ ሲል የነበረውና ህይወቷን ሲበጠብጥ የነበረ መንፈስ ከአንዲት ሴት ላይ ተባርሯል። ወይኔ ታስክ ዛሬ ጠላይ ሜዶዋ ነው። ምን ታረጋት የምትፈልገው? ወይኔ ኑሮ ምን ታረጋት ኑሮን ሌላስ ዝብርቅርቁን አፋላስማማ 2015 ሊከብስሎና በከበር የለም። ስለዚህ እሷ እንድትስቅ አትፈልግም። ከብር አትፈልግም። በጭራሽ መቼ ነው ልትከብር ያለችው? አሁን እሷ አሁን ልከብላታል እንዴ? አሁን መጣች። ይሄ ባሏ ነው እርኩስ እናት ነናሽ አልኩሽ። መጥቷል ባሏ ነው ይዘው የመጣው ንግስ ባሏ አለ እንደዚህ ንግስከስ ነው አለ እንዴ? ባሏ ባሏ አለ እንዴ? ከስታስ ንግባ ብሏ ዘው መጣ። ባለቤትህ ናት አንተ ነህ ይዘሃት የመጣው? እስቲ ስሟን ጥራት እስቲ። ገነት ገነት ሰማህ አይደል ያለው? አላስማማቸው እውነት ነው። 2015 ላይ በቃ ላጠፋት ይፈልው እሷ በከፍ ያለ ነገር ስለሚሆን አይደል? እውነት ነው እግዚአብሔር ቀንቶባቸዋል ጠላት። ዛሬ ድምጥማጡ ይጠፋል። አሜን አሜን። 2015 የሚገርም ነገር በእናንተ ቤት ይሆናል። አሜን አሜን ነው ወይ? አሜን። ጠላት ይዋረዳል። አንተ ሚስትህን ይዘህ እየሳክተህ ትሄዳለህ። አሜን። ምንድን ነው ታረጋት የምትፈልጉት? እሷ እኮ በእናት ሰው መሰለች። የሰው ፍቅር እኮ ናት። እሷ ከፍ ትላለች። እሷ 2015 እናንተ እኮ ገብታችኋል። አሜን ተበላ 2015 ገብታችኋል። ገብቻለሁ በሉ እስቲ 2015 ላይ ገብቻለሁ በሉ። አይሆንም 2014 ላይ አትቀሩም። አሜን አሜን ነው ወይ? በኢየሱስም ጊዜ አልቋት። ትዳሯን ቤቷን ሰላሟን ልቀቅና እልልታ በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ። እስቲ ጭብጨባ እልልታ ስልጣን የለም መጓደዴ በመስቀል ሞት ነው መወለድ። ቤታችሁ ሰላም እንዳይኖራችሁ እሷ ሰላም እንዳይኖራት እንደዚህ ሲበጠብጥ የነበረ ተባሯል። አሜን አሜን ነው አሜን። ከእንግዲህ በኋላ ለእናንተ የከፍታ ጊዜ ሆንላችሁ። አሜን። ገኒዬ ተፈታለች። አሜን አሜን። እስከ ዛሬ የነበረ ነገር ከእሷ የተነሳ አይደለም ቤታችሁ የነበረው ጓንጮ። አሜን አሜን። የእግዚአብሔር መንፈስ ደግሞ ገባ። አሜን። በኢየሱስ ስም ተባርካችኋል። እንኳን ደስ አለሽ ብለህ ባለቤትን ይዘህ ሂድ። አሜን። ለጌታዋም ውዳሴን እየሰዋች ሄዳለች። ስሟንም በሕይወት መዝገብ ላይ ለመጻፍ ችላለች። የእግዚአብሔር ሴት ነቢይት ሳራ አብዱራሂም ከእግዚአብሔር አብ በተቀበለችው ልዩ የነቢይነት ቅባት የእግዚአብሔርን ቃል በኃይልና በስልጣን እየገለጠች በምድሪቱም ላይ ጠላት ተንሰራፍቶ የሚኖርበትን የበዓልን ያምልኮ አጽድ እያፈራረሰች የምትገኝ ድንቅ የምድራችን በረከት ሆናለች። ከአንድ ወር በፊት ከማህፀን ካንሰር የተፈወሰችው ወጣት ምስክርነቷን ሰጠች። ለተከታታይ 5 ወራት ያህል ሰውነቷን ለማዘዝ እጅግ ስትቸገርና በአልጋ ላይ ሆና በጭንቀት ህይወቷን ስትገፋ የነበረች መሆኗን የገለጸችው እቺ ሴት መንፈሱ ከላዩ ላይ የተቃጠለ ሲወጣ እግሯ ሲፈታና በሽታው ከሷ ሲሸሽ ጉባኤውን እጅግ ያስደመመ ሁነት እንደነበር ከአንድ ወር በፊት በ900 ሴኮንድ ሳምንታዊ ዜናዎቻችን መዘገባችን ይታወቃል። እግዚአብሔርን ተማግቼ መዳኔ ፈጠነ የምትለው እቺ ሴት ታዲያ በተያዝኩበት ደዌ ቤቴን ዘግቼ ከእግዚአብሔር አባት ጋር እሟገታለሁ ብላለች። ከሞት የሚያድን አምላክ ነው ያለን ኢየሱስ ይታደጋል። እኔ ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው።
ከሞት ነው ዳንኩት አራት ወር ቤት ውስጥ ተዘግቶብኝ ቤት ዘግቼ አትገለኝም ብዬ እግዚአብሔርን ስጨቃጨቆ እግዚአብሔር ደርሶልኛልና እስኪ በመጀመሪያ ለጌታ ክብር ምስጋና ቆማችሁ በእውነት ለመጀመሪያ ጊዜ ወደ አዲስ አበባ ሚራክል አጥቢያ ስትመጣ ቆማ መሄድ የማትችል የነበረችና በድጋፍም የመጣች ሰው እንደነበረች ይታወሳል። በቤቷ ውስጥ ያለች መላ ሰውነቷን ስለሚያቃጥላት ብሎም መተኛትና መቆም ስለማትችል ጩኸትና ዋይታ የተለመደ ተግባሯ እንደነበር ወደዚህ ድንቅና ታምራት ቤት ይዛ ተመጣችው ጎረቤቷ ተናግራለች። የእግዚአብሔር ሰው ወለኔ ቀርቦ ሲጸልይልኝ አንዳች ነገር መላ ሰውነቴን ለቆኝ ሲል ይስማኛል በማለት መፈታቷን ተስተውሳለች። ከዚያም ከጠላት ቀንበር መፈታቷን በአካላው ላይ ባየች ጊዜ በፍጹም ማመን አልቻለችም። ፍጹም ጤናማነት ስለተሰማት እየዘመረች ጌታዋን ከፍ አድርጋለች። ለህክምና ብቻ ከ40 ሺህ ብር በላይ እንዳጠፋችና ጥቁር አንበሳ ሪፈር ተብላ ሄዳ ህመሟን ለማወቅ ተቸግረው እንደነበር ታስታውሳለች። በዚህ ህክምና በዚህ በሽታ ብቻ ከ40 ሺህ በላይ አውጥቻለሁ። ዞራለሁ የሰው ሀገር መጣለሁ ታከምበታለሁ አያድነኝም። ዞራለሁ ስኬት የለኝም መጣለሁ ስኬት የለኝም። ብሬ የሚያልቀው ሆስፒታል ነው በሽታው ግን አይገኝም። እዚህ ቤት ግን ጥየው ቀብሬው ገብቻለሁ ዛሬ ደግሞ። ክብር ለጌታ ለኢየሱስ ለጌታ ለኢየሱስ ክርስቶስ። ከዚህ በላይ ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው አመስግኑት ጌታን። ዛሬ ግን ጫንቀዬን ያጎበጠኝን ክፉ ደዌ ጌታ ደርሶ አራገፈልኝ ብላለች። አሁን ደግሞ ማህፀኔ ፍጹም ተፈውሶ የአንድ ወር ነፍሰ ጡር ነሽ ተባልኩኝ ስትልም እግዚአብሔር አምላክ የበረከት በሯን እንደከፈተላት ተናግራለች። እኔ የሆነልኝ ማህፀኔ ታሞ ነበረ እንደዚህ አጉን ቢሼ ወገቤ እንደዚህ ሆኖ እንደ 90 አመት አሮጊት አጉን ቢሼ ነው የመጣሁት። ገና ልጅ ነኝ እንደምታዩኝ። ሰይጣን ግን አላማ አድርጎ ሊገለኝ 2014 ሊቅ 2015 ሊቀብረኝ በለቅሶ ሊያሳልፍ ነበር። በወገኖቼ ግን እግዚአብሔር ማንንም የለኝም የሚወስደኝ ሰው የለም ጸበል እንኳን የሚወስደኝ የለም ብዬ ጌታ ፊት በቤት ውስጥ ጮሃለሁ። ለት ቀን የትኛው ሌሊት እንደሆነ አላውቅም ነበር። ምክንያቱም እንቅልፍ የለኝም። ምግብ ስበላ ስቃይ ነው። ውሃ ስጠጣ ለምን ውሃ ጠጣለሁ? ሽንት መሽናት አልችልም፣ መቀመጥ አልችልም፣ መተኛት አልችልም። በቃ እንዲህ ከመጨነቄ የተነሳ ሌላ መሽኛ የለም ብዬ ጌታን እስክጠይቅ ድረስ ደርሻለሁ። ኢየሱስ ጌታ ነው። በእውነት ይህን ያደረገልኝ እግዚአብሔር ነው። በህይወት እኖራለሁ ብዬ ከዛ ቁስል ተርፌ እዚህ ጋር ቆሜ እንደዚህ እናገራለሁ ብዬ አንድ ደቂቃ አይደለም አንድ ማይክሮ ሰከንድ አስቤ አላውቅም። ምክንያቱም ሞቴን ነበር የምጠባበቀው ቆሜ ቤት ውስጥ ቁጭ ብዬ ማለት ነው። ቁስሉ ሴቶች የሆናችሁ ታውቃላችሁ፣ ብዙ ልገልጽላችሁ አልፈልግም። ምክንያቱም ቡጭቅ ብዬ አልቄያለሁ። በቃ ሰውነቴ አልቋል። ተቦጭቆ አልቄያለሁ። እዛ ላይ ከላንድማርክ ወደ ጥቁር አንበሳ ሪፈር ተጻፈ አግዟት ተብሎ ማለት ነው። በጣም ከመራራታቸው የተነሳ ጥቁር አንበሳ ያንን ቁስል እንደገና ናሙና ብለው ተደማማች ዶክተሮች ናቸው የቆራረጡ። ቁስል ላይ ቁስል ጨምሮ ላኩኝ። እንደገና ቁስሉ ላይ ቁስል ጨምሮ ልከውኝ በሰኔ 10 ቀጠሮ ነበረ። ሲሄድ ውጤቱ ላይ ምንም ነገር የለም ውጫዊ ቁስለት እንጂ ብሎ አሉኝ። እኔ ግን አጎንብሼ ነው የሚሄደው። ቁስሉ ይገማል፣ ይሸታል፣ መግል አለው። አስባችኋል? በእናታችሁ በጣም ይገብዳል። ለአግም የማይታይ ለኢየሱስ ብቻ ይታያል። የከበደሽ ነይ እዚህ ቤት፣ ሸክም የሆነብሽ ነይ እዚህ ጋ፣ ጌታ ይፈውሳል። እኔ ወገን የለኝም በሰው በምድር ውስጥ ኢትዮጵያ ውስጥ ያለው ሰው የለኝም። እግዚአብሔር ወይ አትየኝም ብዬ ይከራከረዋለሁ። በጣም ነው ምጣለው። እግዚአብሔር ምጣላ ነበረ በጣም ውሰደኝ እያልኩኝ። ለዚህ ጌታ በእውነት ቆማችሁ ምስጋና አንስቱ። አልቻልኩም። ፍቅሩ እንዴት ልግለጸው? እንዴትም ልገልጸው አልችልም። ዳዊት እርቃኑን ቢያመልከው ምንም አይቆጭም። ይሄ ጌታ በእውነት ከብዙ ሸክም ነው ያዳነኝ። ብዙ ሸክም ነበረብኝ። መብላት አልችልም፣ መጠጣት አልችልም። ቤት ውስጥ ምግብ የሚሰራልኝ የለም። እግዚአብሔር ባዳ ተጠቅሞ እሷን አመጣ። እሷ ግን እዚህ ጋ መጣችኝ። እሱን ሳይ እግዚአብሔርን ሰው ሳይ ሁሌ እኔም ምን አለ እንደ ሰው ሂጅ እሱ ጋር ብመሰክር እል ነበረ። ዛሬ ደረሰልኝ። ለእኔ የደረሰው ጌታ ለእናንተ ይድረስላችሁ።
ባሳለፍነው ሳምንት በተካሄደው አመታዊ የሴሎ ኮንፈረንስ ላይ ብዙዎች ካገነን ተስራ ተፈወሱ። በተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርሳት ቢያ በተዘጋጀው አመታዊ ትንቢታዊ የሴሎ ኮንፈረንስ ላይ ብዙዎች ካገነን ተስራ ለዘላለም መፈታት ሆኖላቸዋል። ለሶስት ተከታታይ ቀናት በቆየው በዚህ ትንቢታዊ የሴሎ ኮንፈረንስ ላይ ከእግዚአብሔር ሰው ነቢይ ደረሰ ላቀው ጋር በነበረው ልዩ የቃልና የጸሎት ጊዜ ብዙዎች ከስራት ተፈተዋል፣ ቀንበራቸውም ተሰብሯል። በእነኚህ ድንቅ ቀናት በነበረው ደማቅ የዝግጅት ወቅትም ከዘማሪ አሰግራ በበና ከሌሎችም ተጋባዥ መዘምራን ጋር በነበረው አምልኮ ብዙዎች እጅግ ተባርከዋል። ለመጪው ዘመንም የሚሆን የበረከት የብልጽግና እንዲሁም አመቱን ለእግዚአብሔር አምላክ አሳልፎ የመስጠትና ቀሪውን ዘመን የመዋጀት ጸሎትና ያገልግሉት ጊዜ ተከናውኗል። አንተ ጋኖር እጉሻነው ብዙዋበር አንዶ ሲሄዳን ሉሲፈር ገልዶኔ ከረከረን ገልዶኔ አጀጀባ ሲጎብታ ትምርቶት ይከነ ተቃጥሶቶና ይወጡ ተረክለና አምላክ በ2015 ለህዝብ እንደዚህ በልብሎ ያለኝን አሁን አውጃለሁ። 2015 አመተ ምህረት የአርነትና የነጻነት አመት ይሆንላችኋል። የአርነትና የነጻነት አመት ይሆንላችኋል። 2015 አመት the year of liberty 2022 2023 2023 በጭንቀት ውስጥ ያለው ወደ ተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዲስ አበባ ሚራክላት ቢያ በመምጣት በመስመር ጸሎት ወቅት የእግዚአብሔር ሰው ቃል አውጥቶልኝ ነበር ሲል ንግግሩን ይጀምራል። ምንድነው የነበረው? አንድ የቤት ሽያጭ ነበርን ክፍለ ሀገር። ሁኔታዎች አስቸጋሪ ናቸው እዛ አካባቢ እና እንደምን የመቀማት ነገር አለ እና በጣም ከፍተኛ ስጋት ነበር። ከጭንቀት ብዛት ወደዚህ ወደ እግዚአብሔር ቤት መጣሁ። ዶክመንቴን እጄ የሱን እጅ ካላሳላስ ነካ ይሄን ዶክመንቴ እጄ በቃ መሸጥ እንደማልችል አይነት ነገር ነው ፍራቻ ሲሰማኝ የነበረው። የእግዚአብሔር ሰው እጅን ዘረጋና ቃል አወጣ በሚገርም ሁኔታ ማለት ነው። ጉዳዩን የዘረጋውለት ዶክመንት የሚያቀው ነገር የለም። የህክምና ይሁን የክስ ይሁን ሌላ የውጭ ሀገር ዶክመንት ይሁን ምንም የሚያቀው ነገር የለም። ምንድነው የተናገረው? አሸነፈ ተፈራርም ትመጣለህ ግን እዚህ ጋር መተት ትመሰክራላት መሰክርም ነው ያለኝ እና በጣም ውስጤ በቃ ሙሉ በሙሉ ነገሩ እንደተፈጸመ ያል ተሰማኝ። ተነስቼ ቀጥታ ሄድኩኝ ወደ 650 ኪሎ ሜትር አካባቢ ነው ከአዲስ አበባ። በሚገርማችሁ ሁኔታ በአንድ ሳምንት ጊዜ ውስጥ ውሌን ተፈራረምኩኝ። ሰዎቹ ጠቅላላ ብሩን አንድ ብር ሳያስቀሩ ማለት ነው አስበው የነበረውን ሁሉ ነገር ነገሩኝ። ትንሽ ከመጣ በኋላ አንዳንድ ነገር ለፈጠር አስበን ነበር፣ ነገር ግን ሁኔታን ስንመለከተው የምትቻል ነገር አይደለም ብለው እስኪነግሩኝ ድረስ እግዚአብሔር ሰው እና በቃ ትተነዋል ስናይ ቀይረህናል። እውነት ነው ማለት ቀይረህናልና ምንም ነገር በቃ የፈለከው ነገር ማድረግ ትችላለህ፣ ተነስተ መሄድ ትችላለህ። ከዚህ በኋላ በቃ አንፈልገን ብለው ዶክመንቱን አስረክቢያቸው ቤቱን ብቻ ይሆነው ይይ ነው አሳይቻቸው በጄ ተነስቼ ወጣሁት። ከዛ ሀገር እግዚአብሔር ሰው በፍርድ ቤት የተያዘ የመሬት ባለቤትነት ጉዳይ የነበረብኝ ሲሆን ከአዲስ አበባ 600 ኪሎ ሜትር አቋርጬ በሚሄድበት ወቅት ነገሮች ሁሉ ከድሮ በተለየ መልኩ ቦታ ቦታቸውን ይዘው አገኘው ሲል መስክሯል። የዚህን ወንድም ቀሪ ዘመን በችግር ውስጥ ለማስቀረት አቅዶ የነበረ የጠላት ሐሳብ እንዳይከናወን እግዚአብሔር አምላክ ጣልቃ እንደገባና እንደታደገው የእግዚአብሔር ሰው ነቢይ ደረሰ ላቀው በመንፈስ ዓለም እየተካሄደ ያለውን ውጊያ ገልጦለታል። ከአመታት በፊትም በአዲስ አበባ ከተማ ወኪል አስመጭና ላኪ እንደነበር የሚገልጸው ይሆጣት ከእግዚአብሔር ሰው የትንቢት ቃልን ከወሰድኩ በኋላ ግን ከባባድ ነገሮች በእጄ ገብተዋል። ክፍለ ሀገር በፍርድ ቤት አሸንፌ እንደዚሁም በአዲስ አበባ ውስጥም ሁለት ቤቶችን ለመስራች ያለው እግዚአብሔር አምላክም ጣልቃ ገብቶ ታድጎኛል ሲል መስክሯል። ያሽያጭ በሰላም እግዚአብሔር ስላከናወነው እዚህ ወደ አዲስ አበባ መጥቼ አንድ ቤት ሙሉ የ22,000 ብር የቤት ክራይ የሚከራይ እንዲሁም እኛ ልንኖርበት እንችል ግንብ ቤት እዚህ አዲሱ ሰፈር መግዛት ይችላል። በዚህ ወር ኮ ዲቫ ሳፋያ እልልታ ለጌታ አሜን። ጌታ ይባረክ፣ ለዘላለም ይባረክ። ቆማችሁ ለእግዚአብሔር ክብር ስጡ። ለአንድ ሰው ዛሬ ታምራት ይሆናል።
ሶስተኛው በዚሁ ብር አንድ ብር ሳይጨመር ከሌላ ከዚሁ ቤት ሽያጭ ሶስተኛ ይሆንልኝ። አሁንም ሁለተኛ ቤት ወደ ቡልቡላ አካባቢ እና ምናልባት ምታቁት ከሆነ ሪፌንቲ ገብርኤል አካባቢ 150 ካሬ የ12000 ብር የቤት ኪራይ ያለው ቤት ተጨማሪ ሁለተኛ ቤት ገዝቻለሁ በዚሁ ገንዘብ። ሆ ጌታን አመስግኑልኝ። ሁለት ቤት በአንድ ቃል ሶስት ነገር ነው ይሆንልኝ። በአንድ ቃል እግዚአብሔር ሰው እዚህ ጋር ነው ቃሉን ያወጣው። ሶስት ነገር ግን ወደ እጄ ገብቷል። አሜን። ጌታ ይባረክ። ኢየሱስ ይሁን። አሜን። ከውጭ አገር ወዳገኘናቸው ዜናዎች ስናልፍ የቻይና መንግስት በሻንጋይ ግዛት ሲያን የሚገኘውን ታሪካዊ ቤተክርስቲያን ማፍረሱ ተዘገበ። ሞርኒንግ ስታር ኒውስ እንደዘገበው በመንግስት ቁጥጥር ስር የሚገኘውን ቤተክርስቲያን ለመቀላቀል ፍቃደኛ ያልሆኑ የወንጌላውያን ቤተክርስቲያናት እንዲዘጉና ማምለኪያ ህንጻቸው እንዲፈርስ እየተደረገ ሲሆን በሲያን የምትገኘውን ታሪካዊ የቤተክርስቲያን ህንጻ ነሐሴ 19 እንዲፈርስ ተደርጓል። ዘ ቸርች ኦፍ አባንደንስ በሚል የምትጠራውና ከ30 ዓመታት በፊት የተመሰረተችው ቤተክርስቲያን በህገወጥ መንገድ ገንዘብ መሰብሰብ በሚል በመንግስት ክትትል ውስጥ ገብታ የነበረ ሲሆን አሁን ባለስልጣናቱ እንድትፈርስ ያደረጉት ህገወጥ ማህበራዊ ተቃውሞ ናት በሚል ሰበብ እንደሆነ ታውቋል። የቻይና ኮሚኒስት ፓርቲ እርሱ በሚቆጣጠረው ስሪ ሰልፍ ቤተክርስቲያን ስር እንዲገቡ እያስገደዳቸው የሚገኝ ሲሆን አሻፍረኝ ያሉትን ደግሞ የተለያየ ክስ በመመስረት እርምጃ እየወሰደባቸው ይገኛል በማለት ሞርኒንግ ስታር ኒውስ ዘግቧል። ውድ የአኖይንቲንግ ቴሌቪዥን ተከታታዮች ለሰዓቱ የነበሩን ዜናዎች እኚህን ይመስሉ ነበር። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞች ቀጥለው የሚቀርቡ ይሆናል። እንድትከታተሉ እንጋብዛችኋለን። እስከ ሳምንት ቸርን ሰንብት።